በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመስራ ወረቡዕ ለታኅሳስ በዛቲ ዕለት ተዝካረ ዕረፍታ ለአስቴር ጻድቅት ወለተ አሚናዳብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ታኅሳስ 24 በዚች ቀን የአሚናዳብ ልጅ የጻድቂቱ የአስቴር የዕረፍቷ መታሰቢያ ነው። የአይሁድ ወገን የሚሆን ስሙ መርዶክዮስ የሚባል የኢያየሩ ልጅ ከብንያም ወገን የተወለደ የቄስዩ ልጅ አንድ ሰው በሉስሳ አገር ነበረ። ከኢየሩሳሌምም በባቢሎን ንጉሥ በናቡከደነጾር እጅ የተማረከ ነው። ያሳደጋት ልጅ ነበረችው። እርሷም ያባቱ ወንድም የአቢናዳብ ልጅ ናት። ስሟም አስቴር ይባላል። ከዘመዶቿም ተለይታ በወጣች ጊዜ ልጅ ትሆነው ዘንድ አሳድጓት ነበር። ይህችም ልጅ መልከ መልካም ነበረች። በአንዲትም ዕለት ንጉሥ አርጤክስስ ብዙ ተድላ ደስታ አድርጎ መኳንንቶቹን የመኳንንቶቹን አለቃ አማሌቃዊ ሃማንም በጠራ ጊዜ ከመኳንንቱ ሁሉ እርሱ ሃማ የከበረ ነበርና፣ ከዚህም በኋላ ሰባቱን ባለሟሎቹን ንግሥቲቱን አስጢንን አምጥተው የእቴጌነትን ዘውድ ያቀዳጇት ዘንድ እሷ መልከ መልካም ናትና ለአሕዛብ አለቆች ሁሉ ውበቷን ያሳዩ ዘንድ አዘዛቸው። ንግሥቲቱ አስጢንም ትእዛዙን መስማት እምቢ አለች። ከባለሟሎቹም ጋር ትመጣ ዘንድ አልወደደችም። ንጉሥም አዘነ፣ ተቆጣ፣ ከንግሥትነቷም ሻራት። ከዚህም በኋላ 127 ከሆኑ ከሚገዛቸው አገሮች 1000 ቆነጃጅቶችን ይመርጡለት ዘንድ አዘዘ። ከሺ መቶ ከመቶ 10 ከአስር 3 መረጡ። ከሁሉም በመልክ በውበት በደም ግባት አስቴር አንደኛ ሁና ተመረጠች። እርሷንም አነገሰ። ንጉሡም አስቴርን እጅግ ወደዳት። አስቴርን በነገሰ በ7ኛው ዓመት በ12ኛው በመጋቢት ወር ወደ ንጉሡ ወደ አርጤክስስ ገባች። አስቴርም ንጉሡን ደስ አሰኘችው። ከሴቶቹም ሁሉ ይልቅ ፈጽማ ባለሟልነትን አገኘች። የሴቶች ዘውድንም አቀዳጃት። ከዚህም አስቀድሞ መርዶክዮስ አገሩንና አደባባዩን ከሚጠብቁ ከንጉሡ ባለሟሎች ከሁለቱ ከታራና ከገቦታ ጋር በአደባባይ ኖረ። ያሰቡት ምክራቸውንም ሰማ። ንጉሡ አርጤክስስን ይገድሉት ዘንድ ወንጀልን እንዳዘጋጁ አወቀ፣ ተረዳ። ለንጉሡ የነሳቸውን ነገር ነገረው። ንጉሡም ሁለቱን ባለሟሎቹን መረመራቸው፣ ኃጢአታቸውንም አምነው ተቀጡ። ንጉሡም ይህንን ነገር ወግ ታሪክ ጻፈበት መጽሐፍ ጻፈው። መርዶክዮስም ጻፈው። ሃማ ግን አማሌቃዊ ነበርና መርዶክዮስንና የእስራኤልን ወገኖች እጅግ ይጠላቸው ነበር። የአይሁድንም ወገን ሁሉንም ሊያጠፋቸው ወደደ። ሀገሪቱም ሁሉ ታወከች። መርዶክዮስም እንዲህ መሆኑን ባወቀ ጊዜ ልብሱን ቀዶ ማቅ ለበሰ። አስቴርን በፊቷ የሚቆም ባለሟል አክራቴዎስን ጠርታ የተረዳ ነገርን ይሰማ ዘንድ ወደ መርዶክዮስ ላከችው። መርዶክዮስም የሆነውን ነገር ሃማ እስራኤልን ያጠፋቸው ዘንድ ወደ ንጉሡ ሳጥን 1000 መክሊት ወርቅን አገባለሁ ብሎ ለንጉሥ እንደነገረ ያጠፋቸውም ዘንድ በሱሳ አገር ያኖራትን የደብዳቤቱን ቃል ነገረው። አስቴርን በሰማች ጊዜ በሱሳ ያሉ እስራኤልን ሂደ ሰብስብልኝ፣ ጹሙልኝ፣ እስከ 3 ቀን ድረስ ቀንም ሌሊትም አትብሉ አትጠጡ፣ እኔና ደንገጦረችም እንጾማለን። ከዚህም በኋላ ወደ ንጉሥ እገባለሁ፣ ሞትም እንደሆነ አልቀርም ብላ ከመርዶክዮስ ወደ እርሷ የመጣውን ያንን መልእክተኛ መለሰችው። ከዚህም በኋላ በ3ኛው ቀን ጸሎቷን በጸረቸች ጊዜ የሐዘን ልብሷን አስወግዳ የተድላ ደስታዋን ልብስ ለበሰች። የምታስፈራም ሆነች። ሁሉን የሚመለከትና የሚያድን እግዚአብሔርን ጠራችው። ሁለቱን ደንገጦሮቿን አስከትላ ሄደች። አንዲቱን ትወዳትና ትራራላት ነበር። ሁለተኛይቱን ግን ልብሷን ተሸክማ ትከተላት ነበር። እርሷ ግን በጌጡ ሁሉ ፈጽማ ጌጣ አምሮባት ነበር። ወደ ወዳጆቿም እንደምትሄድ ፊቷም የሚያበራ ሆነ። ልቧ ግን ሞትን ከመፍራት የተነሳ አዝኖ ነበር። በሩን ሁሉ ገብታ ወደ ንጉሡ ደረሰች። እርሱም በጌትነቱ ዙፋን ላይ ነበር። ዋጋው ብዙ የሆነ ሁለንተና ወርቅና እንቁ ያለበት የሚያስፈራ ልብስ ለብሶ ነበር። ፈጽሞም ያስፈራ ነበር። ፊቱም ተለውጦ በአይነ ማአት አያት። ንግሥቲቱም ከፍርሃት የተነሳ እንደ ቅጠል ጠወለገች። ለመውደቅም ተፍ ገምግማ በፊቷ የምትሄድ የብላቴናዋን ራስ ትደገፈች። እግዚአብሔርም የንጉሡን ልቡና ወደ የዋህነት መልሶ ታገሳት። ከዙፋኑም ተነስቶ ስቦ በአጠገቡ አስቀመጣት። በበጎ ቃልም ያባብላት ጀመር። የአገራችን ስርዓት ልዩ ነውና እንዳትሞቺ እኔ ወንድምሽ ነኝ አላት። የወርቁንም በትር አንስቶ በአንገቷ ላይ አኖረው። እቅፍ አድርጎ ይዞም ንገሪኝ አላት። አንተ ድንቅ ነህና ፊትህም መፈራትን
የተመላነውና ከጌትነት ግርማ የተነሳ እንደ መልአክ እግዚአብሔር ሆነ ባየው ጊዜ ልቤ ደነገጠብኝ አለችው። ንጉሱ ማስቴር ምን ትፈልጊያለሽ? የምትማልጅኝስ ምንድነው? ላንቺ የሆነሽ ዘንድ እስከ መንግስት የኩሌታ ውሰጂ አላት። አስቴርም በዓል የማደርግበት ቀን አለኝና ንጉስ ዛሬ ወደማደርገው በዓል ትመጣ ዘንድ ከፈቀድ ካማና አንተኑ አለችው። ንጉሱ ማስቴር ያለችኝን አደርግ ዘንድ ፈጥናችሁ አማን ጥሩት አለ። ሁለቱም ሁሉ አስቴር ወደ አደረገችው በዓል ሄዱ። በዓልም በተደረገበት ቀን ንጉሱ አስቴርን፣ ንግስት አስቴር የለመንሽኝን አደርግልሽ ዘንድ ምን ትፈልጊያለሽ አላት። ንጉስ ወይ በፊትህ ባለሟልነትን ካገኘው የምለምንህ ልመናዬ አንተ ከሃማ ጋር ወደማደርገው በዓል ነገ ትመጣልኝ ዘንድ ነው። ይህንንም ነገ አደርገዋለሁ አለችው። እግዚአብሔርም በዚያች ሌሊት ከንጉሱ እንቅልፍን አጠፋ። የቀድሞ ዘመን ወግ ታሪክ የሚያሳስቡ መጻሕፍትን ያመጣለት ዘንድ በመጽሐፉም የተጻፈውን ያነብለት ዘንድ ጸሐፊውን አዘዘው። ከዚህም በኋላ በመጽሐፉ ስለ መርዶክዮስ የጻፉትን ነገር አገኙ። ንጉሱም የሚጠብቁ ንጉስ አርጤክስስን ይገድሉት ዘንድ የወደዱ የሁለቱን የንጉሱን ባለሟሎች ነገር ለንጉሱ እንደነገረው አገኙ። ንጉሱም ለመርዶክዮስ ያደረገለትን ስጦታና ክብር ምንድን ነው አለ። የንጉሱ ማሽከሮች አቤቱ ለመርዶክዮስ የተደረገለት ነገር የለም አሉ። ንጉሱም የመርዶክዮስን ምስጋና ሲናገር ሃማ ወደ ንጉስ ግቢ ደረሰ። ንጉሱም በአደባባይ ያለ ይህ ማን ነው አለ። ሃማ ነው አሉት። ከዚህም በኋላ ሃማ ባዘጋጀው ተራዳ መርዶክዮስን ሊሰቅለው ለንጉሱ ይነግረው ዘንድ ገባ። አሽከሮቹም ንጉሱን እነሆ ሃማ በአደባባይ ቆሟል አሉት። ንጉሱም ጥሩት አለው አላቸው። ንጉሱም ሃማን አከብረው ዘንድ ለወደድኩት ሰው ምን ላድርግለት አለው። ሃማን በልቡ ንጉሱ እኔን ነው እንጂ ያለ እኔ ማንን ያከብር ዘንድ ይወዳል ብሎ ያከብረው ዘንድ ንጉስ ለወደደው ሰው ንጉስ የሚለብሰውን ነጭ ሐር፣ ንጉስ የሚቀመጥበትን ፈረስ የንጉስ አሽከሮች አምጡለት አለው። ክብር ካላቸው ከንጉስ ባለሟሎች ለአንዱ ይስጡት፣ ንጉስ ላከበረው ለዚያ ሰውም ያልብሱት፣ በፈረሱም ያስቀምጡት። ንጉስ ላከበረው ሰው እንዲህ ይደረግለታል ብሎ አዋጅ ነጋሪ ይንገርለት አለው። ንጉሱም ሃማን በጎ ነገርን ተናገርክ፣ በአደባባይ ለሚያገለግል አይሁዳዊው መርዶክዮስ እንዲሁ አድርግለት፣ ከተናገርከውም ነገር አንዲት ቃልን ስንኳ አታስቀር አለው። ሃማም ልብሱን አምጥቶ ለመርዶክዮስ አለበሰው፣ ፈረስንም አምጥቶ አስቀመጠው። ለወደደው ሰው ሁሉ ንጉስ እንዲህ ያደርግለታል ብሎ በከተማው አደባባይ አዋጅ ነገረለት። ከዚህም በኋላ ንጉሱና ሃማ ከንግስት አስቴር ጋር ምሳ ሊበሉ ገቡ። ንጉሱም በሁለተኛው በዓል አስቴር ምን ሆንሽ? የምትማልጅኝስ ምንድን ነው? ከወደድሽኝ የመንግስቴን እኩሌታ በሰጠውሽ ነበር አላት። እንዲሁም ብላ መለሰችለት፣ ንጉስ ወይ በፊትህስ ባለሟልነትን ካገኘው ለሰውነት የልመናዋ ይሰጣት፣ ወገኖቼና እኔ ተሽጠናልና ለመበርበርና ለመሞትም ሆነናልና ለመገዛት ቢሆን ዝም ባልኩ ነበር። ንጉሱም ይህን ስራ ይሰራ ዘንድ የተደፋፈረ ማን ነው አለ። አስቴርም ጥንተ ጠላታችን ሃማ ነው አለች። ሃማም ይህን በሰማ ጊዜ ከንግስቲቱና ከንጉሱ የተነሳ ፈራ። ንጉሱም ከሚጠጣበት ተነስቶ ወደ ተክል ቦታ ገባ። ሃማ ግን መከራ እንዳደረሰችበት አውቋልና በንግስቲቱ ዙፋን ስር ወድቆ ይለማመጥ ነበር። ንጉሱም ከተክል ቦታ ሲመለስ ሃማን ሚስቴን በቤቴ ትጋፋኛለህን አለው። ሃማም በሰማ ጊዜ ፊቱ ጠቆረ። ከንጉስ ባለሟሎቹ አንዱ ቡክታን የንጉሱን ነገር የተናገረ መርዶክዮስን ሊሰቅሉበት ያዘጋጀው ተራዳ አለ። ቁመቱ 50 ክንድ የሆነ እንጨት በሃማ ቤት ተተክሏል አለው። ንጉሱን በሱ ይስቀሉት አለ። የእስራኤል ወገኖች ሁሉ ድህነታቸው በእርሷ ተደርጓልና ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለአስቴር እንተ ሞአቶ በጥበባ ለመልአከ ውዴት ዘያጽህባ እግዚአብሔር ስመር ዘሰመር ከነገደ ህዝባ በወርሃ ጸባ ከመት ተአጸን በጥባ ደክታም ነፍሴ እምእማ ወአባ። በዚህም ዕለት ለሰሎን ቅያ በምትባል በምስር አገር ሰይጣን ያነጋገረው አባ ጳውሊ አረፈ። የዚያችም አገር ሰዎች የሄሮድስን ወገን የሆኑ ክፉዎች ናቸው። ለእነርሱም ህግ ያላቸው ሴቶችና ወንዶች በአንድነት ከውሽባ ቤት ገብተው ያድራሉ። አባ ጳውሊም ወደዚያች አገር ደረሰ። ከእርሱም ጋር ጎልማሳ ዲያቆን ነበረ። በረቡ ቀንም ሴቶችና ወንዶች በአንድነት ወደ ውሽባ ቤት ሲገቡ አይቶ አደነቀ። ከእርሳቸውም አንዱን ለምን ይህን የከፋ ስራ ትሰራላችሁ አለው። ያም ሰው
አባቶቻችን እንዲህ ሲሰሩ ኖሩ፣ እኛም እንደነርሱ እንሰራለን አለው። ሌሊትም በሆነ ጊዜ በታላቅ መቅሰፍት ይቀስፋቸው ዘንድ ባዘነ ልቡና ወደ እግዚአብሔር ይጸልይ ጀመር። ጸሎቱንም ሲፈጽም ጥቁር ሰው ከውሽባ ቤት ራቁቱን የእሳት ሰይፍ ተሸክሞ መጣ። አባ ጳውሊም አንተ ማነ? ማንንስ ትሻለህ አለው። እኔ ሰይጣን ነኝ፣ አንተ ወደ እርሱ በለመንክ ጊዜ ጌታ ላከኝ አለ። አባ ጳውሊም የምታስትበትን ሁሉ ትነግረኝ ዘንድ ጠይቃለሁ አለው። ሰይጣንም የምትሻውን ጠይቅ አለው። አባ ጳውሊም ያለ እግዚአብሔር ፈቃድ በሰው ላይ ታደርግ ዘንድ ምክንያት እንዴት ታገኛለህ አለው። ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ የአብ የወልድ የመንፈስ ቅዱስም ስም በሚጠራ በንጽህና ሆኖ የክርስቶስን ስጋና ደምን በሚቀበል ላይ ለማደር ስልጣን የለንም አለው። ከዚህም በኋላ የሚያስትበትን ሁሉ ነገረው። በዚያንም ጊዜ የሰይጣን መልኩ ተለውጦ እንደ እሳት ነበልባል ሲሆን አባ ጳውሊ ተመልክቶ ደነገጠ። ወዲያውኑ ከእግዚአብሔር የታዘዘ መልአክ ተገለጸለትና አጽናናው። በዚያችም ሌሊት ከእግዚአብሔር የታዘዘ መቅሰፍት ወርዶ በውሽባ ቤት ያሉትን አጠፋቸው። ከአምስት ወንዶችና ከአምስት ሴቶች በቀር አልተረፉም። አባ ጳውሊም ለምን እንዲህ ታደርጋላችሁ አላቸው። በየወሩ አንዲት ቀን ወደ ውሽባ ቤት እየገባን ከሚስቶቻችን ጋር ተድላ ደስታ እንድናደርግ አባቶቻችን አዘዙን። በሩንም ዘግተን መብራትንም አጥፍተን ከእጃችን የገባችውን ሴት ይዘን እንተኛለን አሉት። ከእናንተ ውስጥ ልጁን ወይም እህቱን እንዴት ያውቃል አላቸው። እንደ እንስሳ በመሆን እንጂ ማወቅ የለም አሉት። ከዚህም በኋላ አባ ጳውሊ የክብር ባለቤት የሆነ የክርስቶስን ሃይማኖት አስተምሮ የክርስትና ጥምቀትን አጠመቃቸው። ስጋውንና ደሙን አቀበላቸው። ከዚህም በኋላ ወደ በዓቱ ተመልሶ ገድሉን በፈጸመ ጊዜ በመልካም ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጳውሊ ለሰይጣን ዘቀንኦ ለጓለ መያው ዘይገግዮ ወለ አቦሊ ሰላም ዘነበረ ጸልዮን ዘይሄል ዘእለት ሲሳዮ ለይ ዘር ዋይዋፈ ሰማይ ርእዮ። በዚችም ቀን የአንጾኪያ ሊቀ ጳጳሳት የከበርና የተመሰገነ አቅናጢዎስ ምስክር ሆኖ ሞተ። ይህም ቅዱስ የወንጌላዊ ዮሐንስ ደቀ መዝሙሩ ነው። በስብከተ ወንጌል በማገልገል ከእርሱ ጋር ብዙ አገሮቹን ዞሮ አስተምሯል። ከዚህም በኋላ በአንጾኪያ አገር ላይ ሊቀ ጵጵስና ሾመው። በውስጧም ሕይወት የሆነ የወንጌልን ትምህርት አስተማረ። ብዙዎችንም እግዚአብሔርን ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በትምህርቱም ልቡናቸውን አበራላቸው። ከዚህም በኋላ ጣዖታትን ለሚያመልኩ ስህተታቸውን በገለጠላቸው ጊዜ ተቆጡ። ወደ ካህዲው ንጉሥ ወደ ጠራቢዮስ ሄደው ከሰሱት። እንዲህም አሉት፣ አግናጢዮስ የአማልክቶችህን አምልኮ ይሽራል፣ እኮን ሰዎችንም እያስተማረ ክርስቶስን ወደ ማመን ያስገባቸዋል። በዚያንም ጊዜ ወታደሮች ልኮ ወደ እርሱ አስመጣውና አግናጢዮስ ወይ ለምን ይህን አደረግ? የአማልክቶችን አምልኮ ስለምን ሻርክ? ሰዎችን ሁሉ እግዚአብሔርን ወደ ማምለክ አስገብታቸዋልና አለው። አግናጢዮስም ንጉሥ ወይ ቢቻለኝስ የክብር ባለቤት በሆነ ወደ ክርስቶስ አምልኮት ባስገባው ነበር አለው። ንጉሡም ይህን ነገር ትተህ ለአማልክቶች የሰዋ ለዚያ በታላቅ ስቃይ አሰቃያለሁ አለው። በእኔ ላይ የምትሻውን አድርግ፣ እኔ ግን ለረከሱ አማልክቶች አልሰዋም። ስቃይንም እሳትም ቢሆን አንበሳንም ቢሆን አልፈራም። ከሕያው ንጉሥ ከክርስቶስ ፍቅር ልትለየኝ አትችልም አለው። ይህንንም ሲሰማ ንጉሡ ተቆጣ፣ ያሰቃዩትም ዘንድ አዘዘ። በተለያዩ በብዙ ስቃዮችም አሰቃዩት። በእጆቹም ውስጥ እሳት አድርገው ከእጆቹ ጋር በጉጠት ይዘው አቃጠሉት። ከዚህም በኋላ በዲንና በቅባት እያነደዱ ጎኖቹን አቃጠሉ። በሸቶሎችም ስጋውን ሰነጣጠቁ። ከማሰቃየትም በደከሙ ጊዜ የሚያደርጉበትን እስቲመክሩ ድረስ ከወይኒ ቤት ጨመሩት። ብዙ ቀኖችንም በዚያ ኖረ። በዚያም በኋላ አስታወሱት። ከወይኒ ቤትም አውጥተው በንጉሱ ፊት አቆሙት። ንጉሱም አግናጢዮስ ወይ ለአማልክቶች ብታያቸው ውበታቸው ባማረ ነበር አለው። ቅዱስም ንጉስ ወይ አንተ በክብር ባለቤት ክርስቶስ ብታምን ሙታኖችን የምታስነሳቸው በሽተኞችን የምትፈውሳቸው ባደረገ ነበር። ንጉሱም ለፀሐይ ከመስገድ የተሻለ የለም አለ። የከበረ አግናጢዮስም መንግስቱን የማያልቀውን ፈጣሪ ትተህ ለተፈጠረ ፀሐይ ትሰግዳለህን ብሎ መለሰ። ንጉሱም ለራስ መልካም አልክ፣ ግን በመተላለፍ የአንጾኪያንና የሶርያን ሰዎች ስበህ ወደ ክርስቶስ አምልኮ ታስገባቸው እንጂ አለው። የከበረ አግናጢዮስም ተቆጥቶ ንጉሥ ወይ ከንቱ የሆነ ጣዖትን ከማምለክ ሰዎችን ስለሰበኳቸውና ሰማይና ምድርን ወደ ፈጠረ ወደ ክርስቶስ አምልኮት ስላስገባኋቸው
በኔ ላይ ተቆጣለህን? ለረከሱ ጣዖቶችህስ እንድሰዋ ታዘኛለህን? እኔ ግን ቃልህን ተቀብዬ ለሰይጣናት አልሰዋም፣ ለእውነተኛ አምላክ ለአብ ለወልድ ለመንፈስ ቅዱስም ሰዋለሁ እንጂ አለው። በዚያንም ጊዜ ንጉሥ ተቆጣ። ከሥጋው ምንም ሳያስቀሩ ይበሉት ዘንድ ሁለት የተራቡ አንበሶችን በላዩ እንዲሰዱበት አዘዘ። የከበረ አግናጢዮስም አንበሶቹ ወደ እርሱ ሲቀርቡ ባያቸው ጊዜ ድምፁን ከፍ አድርጎ ሕዝቡን እንዲህ አላቸው፣ ከዚህ የተሰበሰባችሁ እናንተ የሮሜ ሰዎች ቃሌን ስሙ ወቁ። እኔ ይህን ስቃይ የታገስኩት በትዕቢትና በትምክህት አይደለም፣ የክብር ባለቤት በሆነ በጌታዬና በፈጣሪ የኢየሱስ ክርስቶስ ፍቅር ነው እንጂ። አሁንም እሊህ አንበሶች እንደ ስንዴ ይፈጩኝ ዘንድ ነፍሴ የወደደች የክብር ባለቤት ወደ ሆነ ጌታዬ ኢየሱስ ክርስቶስ ልትሄድ ነፍሴ ትሻለችና። ንጉሱም ቃሉን ሰምቶ አደነቀ፣ ድንጋጤ ማድሮበት እንዲህ አለ፣ የክርስቲያኖች ትዕግስታቸው ምን ይበዛ! ስለ አምልኮት ከአረማውያን በእንዲህ ያለ ስቃይ ላይ የሚታገስ ማን ነው አለ። እነዚያ አንበሶችም ወደ ቅዱሱ ቀረብ ብለው ደንግጠው ቆሙ። ከዚህም በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘው። በዚያን ጊዜ ደስ ብሎት ነፍሱን በፈጣሪው ክርስቶስ እጅ ሰጠ፣ ልመናውንም ፈጸመለት። ለእነዚያ አንበሶችም ስጋውን ይዳስሱት ዘንድ አልተቻላቸውም፣ የክብር ባለቤት ክርስቶስ ዳግመኛ እስከሚመጣ የተጠበቀ ሆነ እንጂ። ከዚህም በኋላ በክብር በምስጋና ከከተማ ውጭ ቀበሩት። እንደዚህም በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም በመልካም ተጋድሎ ምስክርነቱን ፈጸመ። ለምእመናንም ጠቃሚ ይሆን ዘንድ ገድሉን ጻፉ፣ የበዓሉንም መታሰቢያ ያደረጉለት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአግናጢዮስ ለእግዚአብሔር ሩዩ ዘሰበከ ጽድቀ ለለየገዩ አረማውያን ላይሌሁ እንዘይቷነዩ በፍልሃተ ቅብ ወተይ አባላቲዋ ወአዩዋ ፈሃመ እሳት ካይበ ላይሌሁ ወደዩ። በዚችም ቀን የአንጾኪያ አገር ሊቀ ጳጳሳት የከበረ አባት ፊሎንጎስ አረፈ። ይህም ቅዱስ አስቀድሞ ሚስት አግብቶ አንዲት ልጅ ወለደ። ከዚህም በኋላ ሚስቱ ሞተች። የምንኩስናንም ልብስ ለብሶ ታላቅ ተጋድሎን ተጋደለ። ስለ ተጋድሎውም ስለ መልካም ትሩፋቱም ለአገልግሎት በመጸመዱና ስለ ቅንነቱ በአንጾኪያ አገር ላይ ሊቀ ጳጳሳት እንዲሆን እግዚአብሔር መረጠው። በተሾመም ጊዜ የክርስቶስን መንጋዎች በበጎ ይጠባበቅ፣ ከአርዮሳውያን ከመቅዶሳውያንና ከሰባሊዮስ ነጣቂ ተኩላዎች ጠበቀ። በሊቀ ጵጵስናውም ሹመት እንደ መላእክት አኗኗር ኖረ። ሁለት ልብሶችን ገንዘብ አላደረገም፣ ወርቅንና ብርንም ቢሆን አላከማቸም። ገድሉንም በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ በሰላም አረፈ። ዮሐንስ አፈወርቅም በድርሳኑ አመሰገነው፣ ትሩፋቱንና ጽድቁንም ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፊሎንጎስ ለእግዚአብሔር ዘተጸምዶ ለሰባሊዮስ ይዝሮ ወለአሪዮስ ይስድዶ ግዘ መላእክት አጥረን ዘለንዋይ እይፈቅዶ ትሩፋቲሁ ነጽሮ ወለየዋሃቱ ፈድፍዶ አፈወርቅ ዮሐንስ ወደሶ ወንእዶ። በዚችም ቀን የእግዚአብሔር መልአክ እንደነገራቸው በከዲህ ያሉ ጻድቃን ረፍታቸው በአንዲት ቀን ሆነ። የአዝቂርም መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ የጻድቃንም በረከታቸው ትድረሰን ለዘላለሙ አሜን። ሰላም እብል ኪያክሙ ጻድቃን ዘሀገረ ከዲ አጽዋነ ብኡላን አበው ዘታብዕሉ ምስኪነ አይኑ ገክብር አሰርግውነ አይዛነ ወበኩህለ ፈውስ ኩሃሉኒ አይነ። በዚችም ዕለት የተመሰገነና የከበረ አዲስ አዋሪ አባታችን ተክለ ሃይማኖት ተወለደ። በጸሎት የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ ለእግዚአብሔር ምስጋና ይሁን አሜን። ሰላም ለልደትከ ድኅረ ነበረት መካነ ለምከ ልባ ከመቃለ መላ ከአምነ ተክለ ሃይማኖት በርት እንተ ቀነይ ከአዝማነ መላ ምድረ ትምህርት ከእሞሰነ ወሰነ ወሰማያተ ጽድቅ ከከደነ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 25 በዚች ቀን ከግብፅ ደቡብ ጻ ከሚባል አውራጃ መንጹ ስብራ ከምትባል ከተማ የከበረ አባት ዮሐንስ ከማ አረፈ። በዚችም ዕለት በሜዶናውያን በሞዓባውያን ዘመን መንግስት የከበሩ አምስቱ መቃቢያን በሰማዕትነት ሞቱ። በዚችም ቀን ደግሞ የከበሩ የመኮንኑ የኒቆላዎስና የታማኝ ሚስቱ ተጋዳይ የሆነ የታናሽ መነኮስ የዳንኤል መታሰቢያ ነው። ዛቅረብኩ ማይሌታ ዘኪራ ይላፈም ለተጸምዱ ከዘልፈ ለላ አነብብ ተወከብ ዘንዴት የመጽሐፈን ተረሰይ ከግዚኦ ጸሪቀ መበለት ሁኩፈ ምላቡ ላንዘ ተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማይቶ ጻድቃን ደናግል አዲዩ መነኮሳት ሄራን
ባረኩ ባረኮ ጉባኤ ዛቲ መካንስ ካረጋዊ ሊቆን ወስጻን ለዘ ጻፎ በክርታስ ወለዛ ጻፎን ዘ ይደርሶ ለዛ አንበቦ ለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም ማራቂ ተኩሉም ባይ ስውሬ ማሐረነ ኢየሱስ ክርስቶስ አምላካችን ኢየሱስ ክርስቶስ ይማረን ይቅር ይበለን ሰላሙን ይስጠን ጸሎታችን ልመናችን ይቀበለን አጥያታችን በደላችን ሁሉ ይቅር ይበለን ሰላም ቀን ያውለን ከቅዱሳን ረድኤት በረከት ያሳትፈን የሰማነውን በዝነ ልቡናችን ይጻፍብን አምላካችን ንቁ የኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትሳፕ ማህበርተኞችን ይጠብቀን ማህበሩን ያስፋልን አምላካችን መንገዳችን ሁሉ የተቃና ሐሳባችን የተሟላ ያድርግልን በአለም የተበተኑትን ህዝቦቻችንን በቸርነትህ ጠብቅልን ሰላምን ስጠን አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላድነኖ ባልሐነም ኩሉ ኩይስ መዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባዖት ሰላም ለኪ ብሩክት አንቲ እምአንስት ወርቅ ፍሬ ከርስኪ ተፈሥሒ ፍሥሕት ኦምሊ ተጸጋ እግዚአብሔር ምስሌኪ ሰአሊ ወጸልይ ምህረታ በፍቅሮ ልኪ ኢየሱስ ክርስቶስ ከመ እስራኤልና ጣዊነ ተማህፀነ ብኪ ኦ እግዚእየ ኢየሱስ ክርስቶስ ረይ ኃጢአትየ ወኃጢአተ ኩሉ ህዝብ ከማ ይሰራ ኃጢአት እግዚአብሔር ይፍታ። ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር አገልግሎቶቻችን አረጋውያንና ህፃናትን በወርሃ $20 መደገፍ፣ ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በማህበራዊ ሚዲያ ትምህርት ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣ በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞችና ታባቶቻችንን ህፃናትንና ተማሪዎችን በቋሚነት በወር $20 በአመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን፣ የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድሞቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ በአገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጥኑ የቅዱሳን አባቶች ተጋሉ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርበውን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አድራ እንልሃለን። ንቁ የጸሎትና የንስሐ መርከብ የዩቲዩብ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ። የፌስቡክና የዋትስአፕ ፔጃችን አባል ይሁኑ። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ